በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የጌታችንና የመድኃኒታችን ኢየሱስ ክርስቶስ ቅዱስ ወንጌል ከ12ቱ ሐዋርያት አንዱ ሐዋርያው ቅዱስ ዮሐንስ እንደጻፈው ምዕራፍ 1 ስለ ቃል ቀዳማዊነት። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ይህም በመጀመሪያ በእግዚአብሔር ዘንድ ነበረ። ሁሉም በርሱ ሆነ፣ ከሆነም ሁሉ ያደርሱ ምንም የሆነ የለም። ሕይወት በርሱ ነበረ፣ ሕይወትም የሰው ብርሃን ነበረ። ብርሃንም በጨለማ ያበራል፣ ጨለማም አላገኘውም። ስለ መጥምቁ ዮሐንስ መላክ። ከእግዚአብሔር ዘንድ የተላከ ስሙ ዮሐንስ የሚባል አንድ ሰው ነበረ። እርሱም ሁሉ በርሱ በኩል እንዲያምን ስለ ብርሃን ይመስክር ዘንድ ለምስክርነት መጣ። ስለ ብርሃን ምስክር ሊሆን መጣ እንጂ እርሱ ራሱ ብርሃን አልነበረም። ለሰው ሁሉ የሚያበራው እውነተኛው ብርሃንስ ወደ ዓለም የመጣው ነው። በዓለም ነበረ፣ ዓለሙም በርሱ ሆነ፣ ዓለሙ ግን አላወቀውም። ወደ ወገኖቹ መጣ፣ ወገኖቹ ግን አልተቀበሉትም። ለተቀበሉት ሁሉ ግን በስሙ ለሚያምኑ የእግዚአብሔርን ልጆች እንዲሆኑ ሥልጣንን ሰጣቸው። እነርሱም ከእግዚአብሔር ተወለዱ እንጂ ከሥጋዊና ከደማዊ ግብር ወይም ከወንድና ሴት ፍቃድ አልተወለዱም። ቃል ሥጋ ስለመሆኑ። ያም ቃል ሥጋ ሆነ፣ በእኛም አደረ። ለአባቱ አንድ እንደሆነ ልጅ ክብር ያለ ክብሩን አሳየን። ጸጋና እውነትን የተመላ ነው። ምስክሩ ዮሐንስ ስለ እርሱ ድምፁን ከፍ አድርጎ ተናገረ፣ እንዲህም አለ፦ እኔ ስለ እርሱ ከእኔ በፊት የነበረ ከእኔ በኋላ ይመጣል ያልኳችሁ ሰው ይህ ነው፤ እርሱ ከእኔ አስቀድሞ ነበረና። እኛም ሁላችን ከሙላቱ በጸጋ ላይ ጸጋን ተቀበልን። ኦሪት በሙሴ ተሰጥታን ነበርና፣ ጸጋና እውነት ግን በኢየሱስ ክርስቶስ ሆነልን። በአባቱ እቅፍ ያለ አንድ ልጁ እርሱ ተገለጠልን እንጂ እግዚአብሔርንስ ከቶ ያየው የለም። ስለ መጥምቁ ዮሐንስ ምስክርነት። አይሁድ አንተ ማን ብለው ይጠይቁት ዘንድ ካህናትና ሌዋውያንን ከኢየሩሳሌም በላኩ ጊዜ ዮሐንስ ምስክርነት የዮሐንስ ምስክርነት ይህ ነው፤ እርሱም እኔ ክርስቶስ አይደለሁም ብሎ አመነ እንጂ አልካደም። እንግዲያስ አንተ ማን ነህ? አንተ ኤልያስ ነህን? ብለው ጠየቁት። አይደለሁም አለ። እንግዲያስ አንተ ነቢዩ ነህን? አሉት። አይደለሁም አለ። እንግዲያስ አንተ ማን ነህ? ለላኩንም መልስ እንድንሰጥ ስለ ራስህ ማን ትላለህ? አሉት። እርሱም ነቢዩ ኢሳይያስ እንደተናገረ የእግዚአብሔርን መንገድ ጥረጉ እንዳለ በምድረ በዳ የሚሰብክ የአዋጅ ነጋሪ ድምፅ እኔ ነኝ አለ። የተላኩትም ከፈሪሳውያን ነበሩ። እንግዲያስ ክርስቶስን ካልሆንክ፣ ኤልያስንም ካልሆንክ፣ ነቢይንም ካልሆንክ ለምን ታጠምቃለህ? ብለው ጠየቁት። ዮሐንስም መልሶ እንዲህ አላቸው፣ እኔ በውሃ አጠምቃችኋለሁ፣ ነገር ግን እናንተ የማታውቁት በመካከላችሁ ቆሟል። ከእኔ በኋላ የሚመጣው ከእኔ በፊት የነበረው የጫማውን ጠፈር ልፈታ እንኳን የማይገባኝ ነው። ዮሐንስ ያጠምቅበት በነበረው በዮርዳኖስ ማዶ በቢታንያ በቤቴራባ እንዲህ ሆነ። በማግስቱም ዮሐንስ ወደ እርሱ ሲመጣ ጌታችን ኢየሱስን አይቶ እንዲህ አለ፣ እነሆ የዓለሙን ኃጢአት የሚያስወግድ የእግዚአብሔር በግ። ከእኔ በፊት የነበረ ሰው ከእኔ በኋላ ይመጣል ብዬ ስለ እርሱ የነገርኳችሁ ይህ ነው፤ እርሱ ከእኔ አስቀድሞ ነበርና እኔ አላውቀውም ነበር፤ ነገር ግን እስራኤል እንዲያውቁት ስለዚህ እኔ በኋላ ጥምቅ መጣሁ። ዮሐንስም ምስክርነቱን እንዲህ ብሎ ተናገረ፣ መንፈስ ቅዱስ ከሰማይ እንደ ርግብ ወርዶ በራሱ ላይ ሲቀመጥ አየሁ። እኔም አላውቀውም ነበር፤ ነገር ግን በውሃ እንዳጠምቅ የላከኝ እርሱ መንፈስ ቅዱስ ወርዶ ሲቀመጥበት የምታየው በመንፈስ ቅዱስ የሚያጠምቅ እርሱ ነው አለኝ። እኔም ራሴ አይቼዋለሁ፤ እርሱም የእግዚአብሔር ልጅ እንደሆነ እኔ ምስክሩ ነኝ። ስለ መጀመሪያዎቹ ደቀ መዛሙርት። በማግስቱም ደግሞ ዮሐንስ ከሁለቱ ደቀ መዛሙርቱ ጋር ቆሞ ሳለ ጌታችን ኢየሱስን ሲሄድ አይቶ እነሆ የዓለሙን ኃጢአት የሚያስወግድ የእግዚአብሔር በግ አለ። ሁለቱ ደቀ መዛሙርትም እንዲህ ሲል ሰምተው ጌታችን ኢየሱስን ተከተሉት። ጌታችን ኢየሱስም ዞር ብሎ ሲከተሉት አየና ምን ትሻላችሁ አላቸው። እነርሱም ረቢ
ትርጓሚውም መምር ሆይ ማለት ነው ወዴት ትኖራለህ አሉት እሱም መታችሁ አላቸው ሄደውም የሚኖርበትን አዩ ያንለትም እስከ 10 ሰዓት ድረስ በርሱ ዘንድ ዋሉ ከዮሐንስ ዘንድ ሰምተው ጌታችን ኢየሱስን ከተከተሉት ከሁለቱ አንዱ የስምዖን ጴጥሮስ ወንድም እንድሪያስ ነበር እርሱም መጀመሪያ ወንድሙ ስምዖን አግኝቶ በመጀመሪያ ወንድሙ ስምዖንን አግኝቶ በትርጓሜው ክርስቶስ የሚሉት መሲህ አገኘነው አለው እርሱም ወደ ጌታችን ወደ ኢየሱስ ወሰደው ጌታችን ኢየሱስም ባየው ጊዜ አንተ የዮሐና ልጅ ስምዖን ነህን አንተ ኬፋ ትባላለህ አለው ትርጓሜውም ጴጥሮስ ማለት ነው ስለ ፊልጶስና ስለ ናትናኤል በማግስቱም ጌታችን ኢየሱስ ወደ ገሊላ ሊሄድ ወደደ ፊልጶስንም አገኘውና ተከተለኝ አለው ፊልጶስ ግን ከእንድሪያስና ከጴጥሮስ ከተማ ከቤተሳይዳ ነበር ፊልጶስም ናትናኤልን አገኘውና ሙሴ በኦሪት ነቢያትን ስለ እርሱ የጻፉለትን የዮሴፍ ልጅ የናዝሬቱን ኢየሱስ አገኘነው አለው ናትናኤልም በእውኑ ከናዝሬት ደግሰው ሊወጣ ይችላልን አለው ፊልጶስም መጥተህ ያለው ጌታችን ኢየሱስም ናትናኤልን ወደ እርሱ ሲመጣ ባየው ጊዜ ስለ እርሱ እነሆ በልቡ ተንኮል የሌለበት እውነተኛ እስራኤላዊ ይህ ነው አለ ናትናኤልም በየት ታውቀኛለህ አለው ጌታችን ኢየሱስም መልሶ ገና ፊልጶስ ሳይጠራህ በበለስ ዛፍ ስር ሳለህ አይቻለሁ አለው ናትናኤልም መልሶ መምህር ሆይ በእውነት አንተ የእግዚአብሔር ልጅ ነህ የእስራኤልም ንጉሥ አንተ ነህ አለው ጌታችን ኢየሱስም መልሶ በበለስ ዛፍ ስር አየው ስላልኩ አመንክን ከዚህ ይበልጥ ታያለህ አለው እውነት ላችኋለሁ ከእንግዲህ ወዲህ ሰማያት ሲከፈቱ የእግዚአብሔር መላእክት ወደ ሰው ልጅ ሲወርዱና ሲወጡ ታያላችሁ አላቸው ጌታችን መድኃኒታችን ኢየሱስ ክርስቶስ የሰማነውን በልቦናችን ያሳድርብን እናታችን ቅድስት ድንግል ማርያም በምልጃዋ ተጎብኘን ቅዱሳን ጻድቃን ጸሎት ሥራ የተበረከታቸው ይድረሰን አሜን በቀጣይ ምራፍ እንመለሳለን የዚህ የሰው ለሰው ሚዲያ ተከታይ ክርስቲያኖች ይህንን ሚዲያ ሰብስክራይብ በማድረግ አጋርነታችሁን ትገልጹልን በእግዚአብሔር ስም እንጠይቃለን።